ጤና ይስጥልን አድማጮቻችን የሁሉም እናት እየተባሉ የሚጠሩት የክብር ዶክተር አበበች ጉበና ማናቸው በኢትዮጵያና በአለም ላይ ስማቸው ዝነኛና ታዋቂ እንዲሆን ያደረጋቸው ተግባር ምንድነው የሚለውን ጥያቄ የሚመልስ በሳቸው የህይወት ታሪክ ዙሪያ የተዘጋጀ አጭር ጽሑፍ እንደሚከተለው አቀርብላችኋለሁ አብራችሁን ቆዩ ዶክተር አበበች ጉበና ካባታቸው ካቶ ጎፌ ህዩ እና ከናታቸው ኮይዙሮ ወሰኔ ብሩ ጥቅምት 10 ቀን 1928 ዓመተ ምህረት በኦሮሚያ ብሔራዊ ክልላዊ መንግስት በስሜን ሸዋ ዞን በግራር ጃርሶ ወረዳ ቶርበን አሸ ቀበሌ ልዩ ስሙ ሸበል በሚባል ቦታ ተወለዱ። አባታቸው አቶ ጎፌ ህዩ ገና በተወለዱ በአመታቸው በጣሊያን ወራሪ ኃይል ስለተገደሉባቸው ወንዳያታቸው አቶ ሄዩ በዲሴ ወስደዋቸው ባያታቸው ቤት አደጉ። እድሜያቸው 11 አመት እንደደረሰ በአካባቢው ወግና ባህል መሰረት እናታቸው ወስደው ዳሯቸው። ያለ ፍቃዳቸው የተደረገውን ጋብቻ ጠልተው ብዙ ሳይቆዩ ለመልስ እናታቸው ቤት ተጠርተው የተፈጠረውን አጋጣሚ በመጠቀም ጠፍተው እጅግ አስቸጋሪ ሁኔታ በማሳለፍ አዲስ አበባ ገቡ። አዲስ አበባ ገብተው በተለያዩ ድርጅቶችና ካምፓኒዎች በመስራት የግል ንግዳቸውን በማንቀሳቀስ ኑሯቸውን ሲመሩ ቆይተው የተረጋጋ ሁኔታ ሲፈጠር ሚያዝያ 17 ቀን 1953 ዓ.ም ተመረተ ካቶ ከበደ ኮስትር ጋር ተጋብተው ከ20 ዓመት በላይ የተደላደለ ሰላማዊ ኑሮ መርተዋል። በዚህ ጊዜ ከግል ህይወታቸው ባሻገር በማህበራዊ ግንኙነታቸውና ተሳትፏቸውንም አስፍተው አስተዋጽኦ ያደረጉ ሲሆን ሃይማኖታዊ ግዳጃቸውንም ለመወጣት ገዳማትን በመጎብኘትና በዚያ የሚኖሩ አባቶችንም በመርዳት ይተጉ ነበር። ወደ ግሸን ማርያም የሚወስደውን መንገድ ለማሰራት በተቋቋመው ኮሚቴም በመሳተፍ ትልቅ አስተዋጽኦ ማበርከታቸውን ከተሰጣቸው የምስክር ወረቀት መረዳት ይቻላል። 1972 ዓ.ም ተመረተ የግሸን ማርያም ዓመታዊ ክብረ በዓልን ለማክበር ወደ ስፍራው በሄዱበት ወቅት በወቅቱ በሀገራችን ከፍተኛ የድርቅና የረሃብ አደጋ ተከስቶ ብዙ ሰዎች በአደጋው ምክንያት ከቤት ንብረታቸው ተፈናቅለው በየመጠለያው ይገኙ ስለነበር እነዚህን መጠለያዎች ሲጎበኙ ባዩት አሰቃቂ ሁኔታ ህፃናት ያለ ተንከባካቢ ቀርተው በማግኘታቸው ሁለት ህፃናትን ወደ አዲስ አበባ ይዘው በመምጣት የዛሬውን አበበች ጉበና የህፃናት ክብካቤ ልማት ማህበር ለማቋቋም መሰረት ጣሉ። ከዚያ ጊዜ ጀምሮ የሞቀት ዳራቸውን በመተው የጀመሩትን ህፃናትን የመንከባከብና የሰባዊ አገልግሎት ተግባርን በመቀጠል ላለፉት 41 ዓመታት ብዙ መቶ ሺህ ህፃናትን ተንከባክበው ለቁም ነገር ያበቁ ሲሆን በተለይ ድህነት ቅነሳ ፕሮግራሞችን በተመለከተ ከ1.5 ሚሊዮን በላይ ለሚሆኑ የህብረተሰብ ክፍሎች ድጋፍ አድርገዋል። ለአብነትም አንድ የብዙ መቶ ሺህ ህፃናትን ህይወት ታድገው ለቁም ነገር አድርሰዋል። ሁለት የበርካታ ሺህ ሴቶችን ኑሮ እንዲሻሻልና ልጆቻቸውን በአግባቡ እንዲንከባከቡ አስችለዋል። ሶስት የሴቶችን አቅም ለመገንባት የሙያ ማሰልጠኛ ከፍተው በማሰልጠን በሺዎች የሚቆጠሩ ችግረኛ ሴቶችን ለስራ አብቅተዋል። አራት በማህበሩ በቡራዩና በአዲስ አበባ ሁለት መደበኛ ትምህርት ቤቶችን አስገንብተው የውስጥ ቁሳቁሶችን በማሟላት በዝቅተኛ የኑሮ ደረጃ ላይ ያሉ እና የትምህርት እድል ላጡ ህፃናት መማሪያ በማድረግ ብዙዎችን ለከፍተኛ ኃላፊነት እንዲበቁ አስችለዋል። አምስት በአዲስ አበባና ኦሮሚያ ለሚገኙ ብዙ ሺህ ሴቶች የብድርና ቁጠባ አገልግሎቶችን እንዲያገኙ ረድተዋል። ስድስት የአካባቢ ጥበቃን ለማጠናከር በየአመቱ ከመቶ ሺህ በላይ ችግኞችን በማፍላትና በማሰራጨት ከፍተኛ አስተዋጽኦ አድርገዋል። ሰባት የተለያዩ የገቢ ማስገኛ ስራዎችን ለአብነትም ባህላዊ የምግብ ዝግጅት፣ ሹራብ ስራ፣ የምግብ ዘይት ምርት፣ የልብስ ህትመት፣ የቀርከሃ ምርት፣ ልብስ ስፌት፣ የጥልፍ ስራ፣ የስጋጃ ስራ፣ የሽመና ስራ፣ ዶሮ እርባታ፣ ከብት እርባታ፣ የወተት ተዋጽኦ ሽያጭ፣ የጓሮ አትክልት፣ የወፍጮ አገልግሎት፣ የማር የጠጅ ዝግጅት፣ ባህላዊ አልባሳትና ስጦታ እቃዎችን እንዲሰሩ በማድረግ ተቋማቸውን አጠናክረዋል። ስምንት የምግብ እህል፣ አልባሳት፣ የምርት ዘር ኦሮሚያና አዲስ አበባ ለሚገኙ በብዙ ሺህ የሚቆጠሩ አባወራዎች እንዲያገኙ አድርገዋል። ዘጠኝ ከ50 በላይ የውሃ ቦኖዎችን ምንጭ በማጉልበትና በእጅ የተቆፈሩ የውሃ ጉድጓዶችን አሰርተው ለአገልግሎት አብቅተዋል። 10
ከሌሎች በጎ አድራጎት ድርጅቶች ጋር በመሆን በርካታ የህዝብና የመንግስት ትምህርት ቤቶችን የጎልማሶች ትምህርት ማዕከላትን የስፖርት ማዘውተሪያ ሜዳዎችን አጥሮችን አስገንብተው ለተጠቃሚዎች አስተላልፈዋል 11 በኦሮሚያ ክልል 27 መደበኛ ያልሆኑ ትምህርት ቤቶችን ገንብተው የሰው ኃይልና ቁሳቁሶችን አሟልተው ለሶስት ዓመታት የመማር ማስተማርን ካከናወኑ በኋላ ለመንግስት አስረክበዋል 12 የቴክኒክና ሙያ ስልጠና ተቋሞች በፍቼ ከተማ አስገንብተው ለተጠቃሚዎቹ አስተላልፈዋል 13 ከ350 በላይ የችግረኛ አባወራ ቤቶችን በማስጠገን ለተጠቃሚዎቹ አስረክበዋል 14 ከ350 በላይ ኩሽና ቤቶችን የገበያ ሱቆችንና መጸዳጃ ቤቶችን በማሰራት ለአገልግሎት አብቅተዋል 15 የህፃናትን ጉስቁልናና የእናቶችን በወሊድ ሳቢያ የሚከሰት ሞት ለመቀነስ አንድ ልዩ የእናቶችና የህፃናት ሆስፒታል ገንብተዋል 16 በወሎና በሰሜን ሸዋ በድሬዳዋ በደቡብ ኦሞና በሌሎች በርካታ የተፈጥሮ አደጋዎች ለተጎዱ ወገኖቻችን ድጋፍ አድርገዋል 17 የረሃብን ማብቂያ በአምሮአቸው እያሰቡ የመስኖ ግድብ አስገንብተው በሺዎች ለሚቆጠሩ ቤተሰቦች የምግብ ዋስትና አረጋግጠዋል 18 በአገራችን በኤችአይቪ ኤዲስ የተያዙ ሰዎች ላይ ከፍተኛ መድሎና መገለል በሰፈነበት እንዲሁም የማህበረሰብ ግንዛቤ ውሱን በነበረበት ወቅት የግንዛቤ ማስጨበጫ ስራዎችን በመስራት አመርቂ ለውጥ አምጥተዋል 19 በኤችአይቪ ኤዲስ ለተጎዱና እጅግ ለችግር ለተጋለጡ ብዙ ቤተሰቦች የእንክብካቤና የህክምና የቁሳቁስ የገንዘብ የመኖሪያ ቤትና የመሳሰሉትን ድጋፎች አድርገዋል 20 በሰሩባቸው አካባቢዎች የቤተሰብ ምጣኔና ስነ ተዋልዶ ጤና ትምህርትን በመስጠት ማህበረሰብ ዘንድ የባህሪ ለውጥ እንዲመጣ በማድረግ የቤተሰብ ምጣኔና ስነ ተዋልዶ ጤና አገልግሎት ሽፋን በጣም ከፍ እንዲል አድርገዋል 21 በአዲስ አበባና በኦሮሚያ በመሰረተ ልማት ግንባታ በአቅም ግንባታ በጤናና የቤተሰብ ምጣኔ በትምህርት በግብርና ልማታዊ አስተዋጽኦ በስፋት ሰርተዋል 22 ዶክተር አበበች ጉበና እዳዬ በህይወት ዘመናቸው ላበረከቱት በጎ ተግባር ለፈጸሙት አርአያነት ያለው አኩሪ ስራ የሰብአዊነትና የሴቶች ህያው አርአያ የበጎ ተግባር ከተለያዩ ሀገር አቀፍና ዓለም አቀፍ ተቋማት ታላላቅ ሽልማቶችንና እውቅናዎችን አግኝተዋል ከሽልማቶቹ መካከልም ከጅማ ዩኒቨርሲቲ የክብር ዶክትሬት ዲግሪ በሂውማኒቲ ከአዲስ አበባ ዩኒቨርሲቲ ሜዳሊያና የክብር የምስክርነት ወረቀት በሁለተኛው የዓለም ምግብ ፕሮግራም ዓለም አቀፍ የሴቶች ቀን የክብር ተሸላሚ ከተባበሩት መንግስታት የኢትዮጵያ ማህበር ከቤተሰብ ፌዴሬሽን ለዓለም ሰላምና ከተባበሩት መንግስታት የበጎ ፈቃደኞች ፕሮግራም ዋንጫና የምስክር ወረቀት ከሲሲ አርዲኤ የብር ኢዮቤልዩ ክብረ በዓል ላበረከቱት ከፍተኛ አስተዋጽኦ የእውቅና ማረጋገጫ የምስክር ወረቀት ከኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የክብር የምስክር ወረቀትና ዋንጫ ከኢትዮጵያ አየር መንገድ የክብር የምስክር ወረቀት ሜዳሊያና ዋንጫ ከኢንተር ሪሊጂየንስ ኤንድ ኢንተርናሽናል ፌዴሬሽን ፎር ወርልድ ፒስ የሰላም አምባሳደር የምስክር ወረቀት በሰብአዊ እርዳታን በመደገፍ የቡድን ስፔን ሽልማት ከሴቶችና ኢኮኖሚያዊ ፖለቲካዊ ጉዳዮች አበርካች ማዕከል የምስክር ወረቀት ለአፍሪካ ዘላቂ ልማት ፋይዳ ላለው አራያነትና ተነሳሽነት ስራቸው የማዕከላዊ አፍሪካ የክልል አሸናፊ በመሆን የምስክር ወረቀትና ዋንጫ ዓለም አቀፍ ሽልማት ከለንደን ወርልድ ዌር ቢዝነስ አዋርድ በአፍሪካ ደረጃ አፍሪካ እናት ወይም አፍሪካ ማዘር በደቡብ አፍሪካ ሽልማት ከጠቅላይ ሚኒስትር ጽህፈት ቤት በተለያዩ ጊዜያት ዋንጫዎችና ምስክር ወረቀቶችን ከአዲስ አበባ ከተማ መስተዳድር ከንቲባ ጽህፈት ቤት በተለያዩ ጊዜያት ልዩ ልዩ ሽልማቶችን ከተለያዩ ሚኒስቴር መስሪያ ቤቶች የማበረታቻና ዕውቅና ሽልማቶች ከተለያዩ ዓለም አቀፍ ድርጅቶችና ልዩ ልዩ ተቋማት የማበረታቻ ዕውቅና ሽልማቶችን በዋናነት የሚጠቀሱ ሲሆን ሌሎች ከመቶ በላይ እጅግ በርካታ ሽልማቶችንም አግኝተዋል ዶክተር አበበች ጉበና ለህዝብ ላበረከቱት የላቀ አስተዋጽኦ በርካታ ተቋማት በስማቸው ተሰይመዋል ላብነትም በአዲስ አበባ ከተማ አስተዳደር በሀገራችን የመጀመሪያ የሆነው አበበች ጉበና የእናቶችና ህፃናት ሆስፒታል በሰላሌ ዩኒቨርሲቲ ጤና ሳይንስ ኮሌጅ አበበች ጉበና ካምፓስ በአምቦ ዩኒቨርሲቲ አበበች ጉበና ግብርና ምርምር ማዕከል በአዲስ አበባ ሁለት የግል ባንኮች እንደ ኢትዮጵያ ንግድ ባንክ ቅርንጫፎቻቸውን መጥቀስ ይቻላል ክብር ዶክተር አበበች ወይም እዳዬ
ድህነትን በተለይ ህፃናትን ጉስቁልናን መቅረፍ የሚቻለው በግለሰብ ደረጃ ለምጽዋት የሚወረወር ሽርፍራፊ ሳንቲሞች ሳይሆን በአንድነት በማበርና ያለንን አቅም በማሰባሰብ በችግር ላይ ያሉ ወገኖቻችን በተለይ ሴቶችን ስናበቃ ነው የሚል እምነት ነበራቸው። ዶክተር አበበች ጉበና ወይም እዳዬ ላለፉት 41 ዓመታት ማህበሩን በመምራት ባሳለፉት እጅግ ፈታኝ ጫና የበዛበት የሥራ ዘመን ምክንያት የጤና ችግር እየገጠማቸው በተደጋጋሚ ቀዶ ጥገና የተደረገላቸው ሲሆን ከ16 ዓመት በላይ በልባቸው ላይ የተገጠመ መሳሪያ ወይም ፒስሜከር አማካይነት ሲንቀሳቀሱ ቆይተዋል። ከተወሰነ ጊዜያት ወዲህ የጤና ችግር እድሜ ከመግፋት ጋር ተዳምሮ ባስከተለው ችግር ምክንያት በመኖሪያ ቤታቸው ሆነው ሐኪም ክትትልና እርዳታ ሳይለያቸው እንክብካቤ ሲደረግላቸው ቆይቷል። ሆኖም በቅርቡ በኮሮና በሽታ ምክንያት ጳውሎስ ሆስፒታል በጽኑ ህሙማን ክፍል ሲረዱ ቆይተው ሰኔ 27 2013 ዓ.ም ምረት በተወለዱ በ87 ዓመታቸው ከዚህ ዓለም በሞት ተለይተዋል። እኚህ ደግ እና ሩህሩህ እናት ስራ ከመቃብር በላይ ገኖ ለዘላለም ባራያነት በትውልድ ሲታወስ ይኖራል። ለዘመድ አዝማዶቻቸው ያለርሳቸው አለኝታ ላልነበራቸው ታዳጊ ህፃናትና ልጆቻቸው ለዓላማቸው ደጋፊዎች እንዲሁም አጋሮቻቸው መጽናናት እንመኛለን። ሰኔ 29 2013 ዓ.ም ምረት በአዲስ አበባ ቅድስት ስላሴ ካቴድራል ወዳጅ ዘመዶቻቸው በተገኙበት የቀብር ስነ ስርዓታቸው ተፈጽሟል። እኛም የዝግጅት ክፍላችንም የዶክተር አበበች ጉበና ነፍስ በገነት እንዲያኖርልን እንመኛለን። ስለተከታተላችሁ እናመሰግናለን። ሁሌም የዩቲዩብ ቻናላችን ሰብስክራይብ ማድረግ አዳዲስና ወቅታዊ መረጃዎችን ማግኘት የምትችሉ መሆኑን መግለጽ እወዳለሁ። ስለተከታተላችሁን አመሰግናለሁ።